የትምህርት ሚኒስቴር በ 015 ትምህርት ዘመን የ 2 ተኛ ክፍል ብሔራዊ ፈተና ውጤትን በተመለከተ ለመገናኛ ብዙሀን መግለጫ ሰጥቷል ሚኒስቴሩ ፕሮፌሰር ብርሃኖ ነጋ በመግለጫቸው የከፍተኛ ትምህርት ተቋም መግቢያ የፈተና አሰጣት ሂደቱ ምን እንደሚመስል እንዲሁም ከአምናው ብሔራዊ ፈተና አንጻር ምን መሻሻሎች እንደነበሩ አንስተዋል በ2015 የትምህርት ዘመን የ12ተኛ ክፍል ብሔራዊ ፈተና ከወሰዱት ተማሪዎች መካከል ከ50 በላይ ውጤት ያመጡ 32 በመቶ ብቻ መሆናቸውን የትምህርት ሚኒስቴሩ ፕሮፌሰር ብርሃኖ ነጋ አስታውቀዋል ሳይንስ ባለፈው አመት

ከተፈተነው ተማሪ ከ50 በመቶ በላይ ያመጣው 32 በመቶ ብቻ ነው ተማሪዎችን ካስፈተኑ 3106 ትምህርት ቤቶች ውስጥ 1328 ትምህርት ቤቶች አንድም ተማሪ ማሳለፍ እንዳልቻሉ ፕሮፌሰሩ ተናግ ያ ማለት 428 በመቶ የሚሆኑት ትምህርት ቤቶቻችን አንድም ተማሪ ሁለተኛ ደረጃ መልቀቅ ያፈተናን አላሳለፉ ከተመዘገበ ውጤት ውስጥ በአማካኝ መደበኛ ተፈታኞች ከማታና ና ከግል ተፈታኞች አንጻር የተሻለ የሚባል ውጤት መሆኑ የተገለጸ ሲሆን በማታ መርሃ ግብር ፈተና ከወሰዱት አስራ ሁለት ተማሪዎች ብቻ ከ ከሀምሳ በላይ ሲያመጡ በግል ከተፈተኑት ተማሪዎች መካከል ብሔራዊ ፈተናውን ማለፍ የቻሉት አራት መቶ ዘጠና ስምንት ተማሪዎች ብቻ እንደሆኑ ሚኒስቴሩ ተና ከአምናው የፈተና አሰጣጥ ጋር በንጽዝር ሲታይ ፈተናውን በኩረጃ ነጻ በሆነ መልኩ ለማድረግ የተካሄደበት ርቀት የተሻለ መሆኑም ተነግሯል በራሳቸው በግል ደረጃ በኩረጃ ሊሆን ይችላል እንትን ለማድረግ በመሞከር ሊሆን ይችላል በግል ደረጃ የፈተና ደንብ በመጣስ ዘንድሮ የተቀጡት ባለፈው አመት በግል ደረጃ ይሄን ያደረጉት 1151 ተማሪዎች ነበሩ ዘንድሮ 483 ተማሪዎች ብቻ ናቸው በቡድን ተሰባስበው የፈተና ደንብ በመጣስ የተቀጡት ባለፈው عمد عمستشي سوسمتو هازت اين تماريوش نبرو زن رو ያለው سواسد دس تماريوش ፕሮግራም ባለፈው አመት ለተመዘገበው የተማሪዎች የውጤት ቀውስ እንዲረዳ ና የተወሰኑ ተማሪዎች ድጋፍ ተደርጎላቸው ወደ ትምህርት ገበታቸው እንዲመለሱ ለአንድ ጊዜ ተብሎ የተዘጋጀ እንደነበር ይታወሳል አሁን የተመዘገበው ውጤት እንደ ሀገር አስደንጋጭ መሆኑን ተከትለው ይህ የማሻሻያ ፕሮግራም እንደሚቀጥል ተገልጿል በተወሰነ ደረጃ ከ50 በመቶ በታች ያመጡ ግን አንድ አመት በደም አድርገን እንደገና ዩኒቨርሲቲዎች ውስጥ አስገብተን ብናስተምራቸው ለሚቀጥለው አመት ልናደርሳቸው እንችላለን ብለን ያሰብናቸውን ተማሪዎች የምንቀበለው በዩኒቨርሲቲ ደረጃ የምንቀበለው እነ 27 ሺዎችን እንደ ፍሬሽማን ተቀብለን ከዛ በኋላ ግን በድምሩ እስከ 191 ሺህ ተማሪ እንቀበላል አንድ መቶ ስልሳ አራት ሺህ አካባቢ ተማሪ በሬሜዲያል እንቀበላለን ማለት ነው ምን ያህሉን መንግስት ምን ያህሉን የግሉ ጋር እናስገባለን የሚለውን እንትን እናረጋለን የትምህርት አሰጣጡን የተሻለ ለማድረግ ና ብቃት ያለው የተማሪ ሰው ኃይል ለማፍራት የትምህርት ሚኒስቴር በርካታ ስራዎችን እየሰራ ይገኛል የተመዘገበው ውጤትም ተስፋ የሚያስቆርድ ሳይሆን ለወደፊት የተሻለ እንድንሰራ የሚያደርገን ነው ያሉት ፕሮፌሰር ብርሃኑ ነጋ የ2015 የ12ተኛ ክፍል ብሔራዊ ተፈታኞች ነገ ከጠዋቱ 12 ሰዓት ጀምሮ ውጤታቸውን ማየት እንደሚችሉ ጠቁመዋል